የተባበሩት መንግስታት ድርጅት በመስራቅ አፍሪካ ካሉት ቢሮዎቹ የናይሮቢው በትልቅነቱ ግንባር ቀደም ነው። ከ5000 የሚበልጡ ባለሙያዎችንና ሰራተኞችን በያዘው በዚሁ ቢሮ ውስጥ አንቱ ከተባሉ ሙያተኞች መካከል አንዱ ኢትዮጵያዊ የቴሌኮም መሐንዲስ ናቸው። አቶ ነብዩ ጎሳ ወርቅነህ ይባላሉ። በተባበሩት መንግስታት ድርጅት ቢሮ ውስጥ ያላቸውን የሥራ ኃላፊነት በሚመለከት ሸገር ናይሮቢ ኬንያ ላይ አግኝቶ አነጋግሯቸዋል። ቀዳሚ ጥያቄ ያደረገው የቴሌኮሙኒኬሽን መሐንዲስ ማለት ምን ማለት ነው? ምንስ ይሰራል? በሚል ጥያቄ ነው። የቴሌኮሙኒኬሽን መሐንዲስ ነኝ። ዋና ስራዬ በቴሌኮሙኒኬሽንና በአይቲ ኢንዱስትሪ ሲሆን ዋናው ስራው የሳተላይት ኢንጂነር እንግዲህ በ ሴኩሪቲ ካውንስል ያቋቋመው የጸጥታ የሰላም ማስከበር ግሩፕ አለ። እነሱን ነበር መረዳው የነበረው። እኔ ዋናው ስራ ምንም መገናኛ በሌላባቸው ቦታዎች ሄጄ ሳተላይቶችን አቋቁሜ ግንኙነት እንዲኖራቸው ነው። የተባበሩት መንግስታትን ስራ የጀመሩት በፈረንጆች አቆጣጠር በ1989 ነው። ላለፉት 30 አመታት በመንግስታቱ ድርጅት ውስጥ በቴሌኮም መሐንዲስነት በማገልገል ላይ ያሉት አቶ ነብዩ ጎሳ ወርቅነህ ከፍተኛ ኃላፊነት የሚጠየቅበትን ቦታ እንዴት አግኝተውት ይሆን? የተባበሩት መንግስታት ድርጅት ያወጣው ማስታወቂያ ነበር፣ የስራ ማስታወቂያ እና ሞንትሪያል ካናዳ ለውድድር ቀረብ ለስራ ውድድር እና የውድድሩ የሳተላይት ኢንጂነር ሳተላይት ማለት ይሄ በመሬትና በመንኮራኩር ያለውን ግንኙነት ከዛ ከሰማይ ደግሞ ወደ ታች ሲግናሎችን የሚያሰራጭ መሳሪያ ነው። የሚፈልጉት ያንን ኢንጂነር ነበር እና እንዳጋጣሚ ሆኖ ስራዬን ያኔ ነው ያገኘሁት። ወደ ኒውዮርክ ተላኩ። አንድ ብለው የመጀመሪያ ስራውን የጀመሩት የት ሀገር ነበር ሲል ሸገር ጠይቋቸዋል። የመጀመሪያ ስራዬ ኢየሩሳሌም ነበር። ኢየሩሳሌም መሰራው የነበረው የሳተላይት ኢንጂነር ሆኜ ነው መሰራው የነበረው። መጀመሪያ የሰራሁበት ቦታ ኡንሶ ጀሩሳሌም ይባላል ነው። ኡንሶ ማለት ዩናይትድ ኔሽንስ ትሩ ሱፐርቪዥን ኦርጋናይዜሽን ይባላል። እሱ የሚቆጣጠራቸው አገሮች አሉ። አንዱ ኢጅፕት ነው፣ ግብጽ፣ ሁለተኛው ሊባኖን ነው፣ ሶስተኛው ዘጎላን ሃይት ደማስቀስ ነው፣ አራተኛው ጆርዳን ነው። እነሱ አገሮች ውስጥ ግሩፕ አለ፣ ፒስ ኪፒንግ ግሩፕ የሚባሉ ናቸው። ብዙ ጊዜ ሴክሬት የሆነ ሚሴጅ ነው የሚላከው፣ ወታደራዊ ሚኒስትሮች ናቸው። እና ያን ነበር ምሳሌ ነበር። ተመሳሳይ የሙያ ተልእኮ በመያዝ በላይቤሪያ የቻርልስ ቴይለር መንግስትን የመልሶ ግንባታ ፕሮግራም ለመደገፍ መሰማራታቸውን አቶ ነብዩ ጎሳ ወርቅነህ ይናገራሉ። አፍሪካ ውስጥ ላይቤሪያ በነበረው የቻርልስ ቴይለርን ሪሃብሊቴሽን ፕሮግራም እሱን ለመደገፍ የዩናይትድ ኔሽንስ ፕሮግራም ነበረው፣ የፕሬዚደንሻል ቢድ ነበረ። ያንንም ማስፈጸም ነበረብን እና በዛም ወቅት ሰርቻለሁ። ያም በዛ በምሰራበት ጊዜ ብዙ ሀገሮችን በዚሁ በኤችኤፍ በቴሌኮሙኒኬሽን በሬዲዮ በሳተላይት ነበር ማገናኘው የነበረው። የአፍሪካ ተልኳቸውን በመጨረስ በኢራቅና በኩዌት መካከል ወደሚገኘው የመንግስታቱ ድርጅት የጸጥታ አስከባሪ ስፍራ በመሄድ ለታላቅ ተልኮ መመደባቸውንም እንዲህ ነገሩን። ያን ጨርሼ ወደ ኩዌት እና ኢራቅ በሚባሉ ቦታዎች ከሁለቱ መካከል ያለ አንድ ኡምካሳር የሚባል የዩናይትድ ኔሽንስ ትሩዝ እንደገና ትሩዝ ሱፐርቪዥን ኦርጋናይዜሽን የሚባል ወይም በሌላ አነጋገር ዩኒኮም ይባላል። ዩኒኮም ማለት ዩናይትድ ኔሽንስ ኩዌት ኢራቅ ሱፐርቪዥን ሚሽን ማለት ነው። እና በዛ የነበረኝ ስራዬ አንድን የቴሌኮም ሲስተም ወይንም የመገናኛ በቴሌፎን፣ በሬዲዮ፣ በሳተላይት ማቋቋም ነው። አንድ ሀገር ማለት ነው። ለምሳሌ በዩኒኮም በኢራቅና በኩዌት መካከል በድንበሩ ጠቅላላ የሰፈሩ 15000 ወታደሮች ነበሩ። ለነሱ የኢሜል ሰርቪስ መስጠት፣ ቪዲዮ ኮሙኒኬሽን መስጠት፣ ስልክ መገናኛ መስጠት፣ ኢንፎርሜሽናቸውንም ወይንም ያላቸውን ስራ እንዲያሰራጩ ለማድረግ እንዲገናኙና አንዳንድ ደግሞ ችግር በሚፈጠርባቸውም ጊዜ ተገናኝተው ሬስኪው እንዲጠይቁ ያደረጉበት ስራ ነው። ያ ትልቅ ስራ ነበር። የቴሌኮም ኢንጂነሩ ባለፉት 10 አመታት በናይሮቢ የተባበሩት መንግስታት ድርጅት የአይሲቲ ዋና ኃላፊ መሆናቸውንና በስራቸው ስላሉ ባለሙያዎችና ስለ ጥቅል ስራቸውም እንዲህ ይላሉ። እዚህ ናይሮቢ 10 አመት ሆኖኛል የአይሲቲ
እዚህ ያለው የኢንተርኔት የሳተላይት ኮሙኒኬሽን ዲዛስተር ሪካቨሪ የሰርቨር ሲስተም የአፕሊኬሽንስ ኦል ኢን ኦል ሁሉም ICT የምትለውን ነው። እንግዲህ ብዙ ሰራተኞች አሉኝ በዩኤን በሰር እና ዩኖን ማለት ወደ 5000 ሰራተኞች አሉት መስሪያ ቤት ነው። ብዙ አይነት ፈንድስ ፕሮግራምስ ኤጀንሲስ ያዘ ነው። በቅርቡ ዶክተር ወርክሜት ሸሙበት ቦታ ነው እና እኛ እንደ ላንድሮድ ማለት ሁሉም ያለው የዓለም ኤጀንሲዎች እዚህ ነው አሉት አሉ ኬንያ አፍሪካ ውስጥ ያሉ እና እነሱን ያላቸው ያላቸው ቴሌኮሙኒኬሽን ስልክ የኢንተርኔት የአፕሊኬሽን ሲስተምስ የፋይናንስ ሲስተሙ በአይቲ እኛ ነው የምንሰራው። ለ30 አመታት በተባበሩት መንግስታት ድርጅት በቴሌኮም መሐንዲስነት ያገለገሉትና በማገልገል ላይ ያሉት አቶ ነብዩ ጎሳ ወርቅነ ነገሮች ቢመቻቹልኝ በኢትዮጵያ የትምህርት ተቋማት ውስጥ የሚገኙ ወጣቶችን ማስተማር ወደፊት ህልሜ ነው ሲሉም ለሸገር ነግረዋል።